የአዲስ አበባ ከተማ መስተዳደር ለአማራና ለአፋር ክልል የጦርነት ተጎጂዎች የ585 ሚሊዮን ብር ድጋፍ አደረገ። ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግ በመከተል ከንቲባ አዳነች አቤቤ የሚመራ የልዑካን ቡድን ዛሬ በባህር ዳርና በሰመራ ቆይቶ አድርጓል። የልዑካኑ ቡድን ባህር ዳር ዓለም አቀፍ አውሮፕላን ማረፊያ ሲደርስ የአማራ ክልል ርዕሰ መስተዳደር አቶ አገኘው ተሻገር፣ የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ዶክተር ድረሳሉና ሌሎች የክልሉ ከፍተኛ አመራሮች አቀባበል አድርገውላቸዋል። ምክትል ከንቲባዋ የህወሓት አሸባሪ ቡድን የፈጸመውን ወረራና ያደረሰውን ጥቃት ተከትለው በአማራ ክልል የተጎዱ ዜጎችን ለማገዝ የ385 ሚሊዮን ብር ድጋፍ አድርገዋል። በባህር ዳር ቆይታቸውን አጠናቀው ወደ አፋር ሰመራ ያቀኑት ምክትል ከንቲባዋ በአፋር ክልል በጦርነቱ የተጎዱትን ለማገዝ የሚውል የ200 ሚሊዮን ብር ድጋፍም አድርገዋል።